እንግዲህ አዲስ አበባ በራሷ ግዛት መሬት ላይ የፌደራል አዲያምነት ወይም ክልልነት መብት ሊረጋገጥላት ይገባል የሚለውን ሐሳብ ለማስረጽ መግለጫ ለመስጠት ነው ዜ ተገኘ ነው ባልደራስ ለወንተኛ ዲሞክራሲ ፓርቲ ከተመሰረተባቸው አላማና መርሆች አንዱ አዲስ አበባን ማዳን ኢትዮጵያን ማዳን ነውና ለዚህም በአላማችን አንቀጽ 9 ከንዑስ አንቀጽ 1 እስከ 10 ድረስ በዝርዝር እንደተቀመጠው አዲስ አበባን በምን አይነት መልኩ እንዴት አድርገን የኗሪዎቿ የያንዳንዱ ኢትዮጵያ ባለቤትነትን አረጋግጣለን የሚለውን በአግባቡ ገልጸናል። እንግዲህ ሁላችሁ እንደምታውቁት ከ19 የዘመናዊቷ ኢትዮጵያ ሀገረ መንግስት ግንባታ ብዙ ተግዳሮቶችን ያለፈ ነው። በተለይ በ1960ዎቹ የግራና የቀኝ ብሎ ብዙ አስተዋጽኦ ሊያበረክት የሚችል ጭንቅላት ባልሆነ እርስ በርስ መጋጨትና አካሄድ ላይ በተፈጠሩ ክፍተቶች ብዙ ልጆቿን አጣለች ማማ ኢትዮጵያ። ያም የወለደው በተለይ የሶቪየት ህብረትን የኮሙኒስት ፓርቲ መሪ የስታሊንን ሐሳብ እንዳለ በመውሰድ ይሄ የብሔርና የቀኝ ግዛት ጥያቄን እንደመርህ አርገው የተነሱ በኋላ ላይ ደግሞ ወደ ጫካ ገብተው በለስ ቀንቷቸው የሀገረ መንግስትን ለማስተዳደር የበቁት ይሄንን የብሔር እና የግዛት ጥያቄ ጨቋኝ ተጨቋኝ ትርክት ይዘው ነበር ወደ ሀገረ መንግስት የመጡት እና ይሄ የጎሳ የዘረኝነት አደረጃጀት በፖለቲካ ብቻ ሳይወሰን በሀገራችን ላይ በመጣኔ ሀብት ውስጥም በእያንዳንዱ ሁኔታ ላይ ተንሰራፍቶ እንዳለ ለሁላችሁ ግልጽ ነው። ያም ሆኖ አዲስ አበባ እዚው ተወልዶ ያደገና ካራቱ ማዕዘን መጥቶ ኢትዮጵያ ውስጥ ያንዳንዱ ኢትዮጵያዊ የሚኖርባት በባለቤትነት የኔ ብሎ የሚኖርባት ከተማ ናት ብሎም ከዓለም ሶስተኛዋ ከተማ ተብላ የምትጠራ ናት አዲስ አበባ ከተማ። ስለዚህ ሆኖ ሳለ አሁን በዘመናችን ምናያቸው በአዲስ አበባ ከተማ በህዝቡ በነዋሪዎቿ ላይ የተጋረጡት ተግዳሮቶች እጅግ አደገኞች ናቸው። በከነክፍተቱ በህገ መንግስቱ አንቀጽ 69 ላይ የፌደራል መንግስት ርዕሰ ከተማ አዲስ አበባ ነው ይላል። የከተማው አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል ብሎ ደንግጓል ህገ መንግስቱ ማለት ነው። ህገ መንግስቱ ይሄን ብሎ ደንግጎ ሲያበቃ በ1989 በወጣው የአዲስ አበባ ከተማ አስተዳደር ማቋቋሚያ ቻርተር መሰረት ደግሞ ራሷን በራሷ እንድታስተዳደር ከመደንገጓን በላይ ከነስያሜዋ አዲስ አበባ ትባላለች ብሎ ደንግጓል። በኋላ ላይ ይሄንን ወደ ተወካዮች ምክር ቤት ወስዶ በማጽደቅ ዙሪያ ብዙ ተንኮሎች ቢሰሩበትም ማለት ነው። ስለዚህ የአዲስ አበባ ከተማ ራሷን በራሷ የማስተዳደር ጥያቄ ፍትሃዊም ህጋዊም ታሪካዊም እውነትን የያዘ ነው። ስለዚህ ይሄ መብት ይዞ ግን አዲስ አበባ በወረቀት ላይ ይሄ ይበል እንጂ በተግባር ግን ይሄ ይሆን አይደለም። በተለይ አሁን እንደምትመለከቱት ከከተማነክ ጉዳዮች ውጪ በፍርድ ቤት እንኳን የአዲስ አበባ ከተማ ላይ የሚከሰቱ ነገሮች በፌደራል ደረጃ ነው የሚታዩት ማለት ነው። ስለዚህ አዲስ አበባ ህዝብ ሌላው ቀርቶ የሀገሪቱ ከ60 እስከ 70 በመቶ የሚሆን የምጣኔ ሀብት እንቅስቃሴ የሚደረግባት ከተማ የጉልበት ስራ ሰርቶ ላቡን ጠፍ አድርጎ ታክስ እያንዳንዱ ዜጋ የሚከፍልባት ከተማ የከፈለው ታክስ ላይ ግን ምንም አይነት ሐሳብ እንዳይኖረው በፌዴሬሽን ምክር ቤት እንኳን ተወካይነት ውክልና የለው አዲስ አበባ ማለት ነው። ስለዚህ ሌላው ቀርቶ የሞራል የታሪክ ዋቢው ቀርቶ በህገ መንግስትና በነበረው በዚህ ባለፉት 3 10 አመታት ውስጥ በነበሩት ገዢዎች እሳቤ እንኳን አዲስ አበባ ራሱን በራሱ የማስተዳደር ህጋዊ መብት እንዳለው ይደነግጋል። በተለይ ደግሞ አሁን በዘመናችን ከደረስንበት የፖለቲካ ሁኔታ አንጻር በተለይ ባለፈው አቶ ሽመልስ አብዲሳ ተናገሩት ተብሎ በየመገናኛ ብዙሃኑ እንደተነገረው አዲስ አበባን ሲሆን የአንድ ማህበረሰብ ብቻ የማድረግ አለበለዚያ ደግሞ ካልሆነ ደግሞ ዋጋ አልባ የማድረግ እቅድ ይዘው እንደተነሱ በግልጽ ነግረውናል።
እንግዲህ የመንግስትን ወንበር ይዘው የመንግስትን በጀት ይዘው ይሄንን እቅድ ያቀዱ ሰዎች ካሉ አዲስ አበባን ማዳን ኢትዮጵያን ማዳን ነውና ህጋዊ ታሪካዊና ሞራላዊ መብትን የአዲስ አበባን መብት ለማስከበር ይሄንን እንቅስቃሴ አሁን እንድናደርግ ግድ ይለናል ማለት ነው። ስለዚህ በህገ መንግስቱ መሰረት አዲስ አበባ ራሱን የሚያስተዳድርበት የሀገረ መንግስት በኢትዮጵያ ሀገረ መንግስት ውስጥ በራሷ ግዛተ መሬት ላይ የፌደራል አዲያምነት ወይም ክልልነት መብት ሊረጋገጥላት ይገባል ብለን ተነስተናል። እንግዲህ ዋናው ነጥብ የዛሬ የመግለጫችን አንኳር ነጥቡ አዲስ አበባ የፌደራል አዲያምነት ይገባታል። በሽግግሩ ወቅት እንደነበረው አዲስ አበባ ዛሬ ላይ የፌደራል አዲያም መሆን አለባት። አዲስ አበባ እውነት ነው አገሪቱ እንብርት ላይ የምትገኝናት ቀደም ዶክተር ሰለሞን እንዳነሳው በኢኮኖሚም በሌላም ነገር የተሻለ ትልቅ አስተዋጽኦ ለዚህ ሀገር የምትሰጥ ከተማ ናት። ይሄ ሆኖ ግን ያንዳንዳችን እንደሄንና እምቅ ሀብት ተጠቃሚነት እርስ በርስ መጋመድ ጨምሮ በቋንቋ በባህል በሌላም ነገር ተጋምደ ለሌላው አሪያም ይሆነው ራሳችን በራሳችን እምን ወክለው ምንም ነገር sultaan የለን በዚች ሀገር ውስጥ አዲስ አበባ ይሄ አጥቷል ወይንም እንደ ዋሽንግተን የፌደራል ግዛቱ ነው ተብሎ አልተወሰነ ወይንም ደግሞ የፌደራል መንግስቱ መቀመጫ ነው ተብሎ ደግሞ ያንንም አላት ቤትኛውም ጋር የዋለለ በአንድ በኩል የፌደራል ግዛት ራሱን በራሱ ማስተዳደር ይችላል ይላል የፌደራል ግዛቱ ደግሞ መቀመጫ ነው አዲስ አበባ ትባላለች ሁለቱን ግን የፌደራል መቀመጫ ሆና ራሷን በራሷ ታስተዳድራለች ተብላ ራሷ ማስተዳደር እንደምትችል የሚያሳይ ምንም ነጥብ የለም። አዲስ አበባ ሌሎቹ ኦዴድ ኦሮሚያ ክልል ይወክላል፣ ባዴን አማራ ክልል ይወክላል፣ ሌሎቹም እንደዚሁ የራሳቸው የሚወክሏቸው ክልሎች። አዲስ አበባን ግን ያሚወክለው ባለመኖሩ ያጣቸው እንደባለፈው 30 አመት በተለይ ጥፋቶችና ያጣቸው ነገሮች እንዲሆን ያደረገው ዋንኛ ገፊ ምክንያት አዲስ አበባ ራሱን በራሱ የሚወክለው እንደዚሁም ፌደራል መንግስቱ መቀመጫ እንዲሆን ብቻ አርጎ በሁለቱ መካከል ልዩነት ሳይፈጠር መቀመጡ ነው። ስለዚህ አሁን በዛ አግባብ አይደለም አዲስ አበባ ተደረ ያለባት። ከዚህ በኋላ የአዲስ አበባ ህዝብ ራሱን በራሱ የሚወክለው የራሱ የሆነ ግዛት አዲያም ያስፈልጋል፣ ፌደራል አዲያም ያስፈልጋል። ይሄንንም እንዲያደርግ ለመላው ህዝባችን ይሄንን ጥያቄ እንዲያነሳ ከዛሬ ጀምሮ አመንጠይቅበት ነው። ይሄንን ለዘመናት ይሄ የባልደራስ ጥያቄ ብቻ አይደለም ኦፍ ኮርስ የሁሉም አዲስ አበባ ነዋሪ ጥያቄ ነው። የአዲስ አበባ ነዋሪ ደግሞ ስንል ተለይቶ ለአንዱ ከተማ ለሚኖረው ብቻ ማለት አይደለም። አዲስ አበባ የገጠር ቀበሌዎች አሏት። እነሱ ላይ የሚሆነው ነገር ሌላ ቦታ መጥቶ የነሱን ጥያቄ ራሱ የአዲስ አበባ ነው የሚፈታላቸው። የአዲስ አበባ ልክ ከመሃል ተፈናቅሎ እንደተገፋው ሁላ ከዳርም አዲስ አበባዎች ተገፍተዋል። ግብርና ላይ የነበሩ በእነሱ ስም ሌሎች እየመጡ ኪሳቸውን የሚያደለውበት ራት በፍጹም አግባብ አይደለም። እስካሁን ደስ ያለፈው ያየ ነው። በኮንዶሚኒየም በመሬት ወረራ በሌሎች አዲስ አበባ ላይ እየደረሰ የነበረው በደሉ ላይ የሚነሳው መነሻው አዲስ አበባ ያላትን እምቅ ይሄ ሁላ ዜጎች ኢትዮጵያውያን ከተለያየ ከዳርዳር ማለም ያሉ ጭምር ታግለው ያፈሩትን ሀብት ለመዝረፍ የሚደረግ ጥረት ነው። ከዛው ሌላ ነገር የለውም። እየደረገም የነበረው ሲደረገም የቆየው ይሄ ነው። ከዚህ በኋላ እሱ መቆም አለበት። ራሱን በራሱ ስነልቦናውን የሚያቅ እዛ ስነልቦና ተነስቶ ለአዲስ አበባ የሚያስፈልገውን አመራር መስጠት የሚችል አስተዳደር እዚህ ሀገር ማነበር አለብን። ያ ደግሞ ራሱን በቻለ ክልል ወይንም ደግሞ አዲያምነት ጭምር የሚገለጽ መሆን አለበት። ከሽግግሩ ወቅት ጊዜ እንደነበረው ክልል 14 እንደሚባለው ማለት ነው። አዲስ አበባም ይሄ ነው ክልሉ፣ ይሄ ነው መርጠው፣ ይሄ ነው ማደርገው የሚለው ራሱ በራሱ የሚያወጣው የሚያወርደው አመራርም ያስፈልጋል። ለከፈለበት ለላቡም ጭምር ዊዛውት ሪፕሬዘንቴሽን ሊኖር አይገባም። ለፍቶ ግብር ከፍሎ ሰርቶ የሚኖርበት ከተማ ውስጥም ይሄ ነው ወኪሌ የሚለውንም አመራር ጭምር ማስቀመጥ ይኖርበታል። ይሄው ላስከዛረ ስናያቸው የነበሩት ምክንያቶች እዛ ናቸው። ለምሳሌ ብዙውን ነገር ማንሳት እንችላለን። ከዲሞግራፊ ጋር በተለያየ አላማው እኮ አመራር አዲስ አበባ ስልጣን እንዳይኖረው ማድረግ ነው የተያዘው። ስልጣኑ ነው እንጂ ሲነጠቅ የነበረ ሌላ ነገር እኮ አይደለም። ስልጣኑን በመንጠቅ በሌላ መልኩ መሬቱ ተወሮበታል። ስልጣኑን በመንጠቅ ያለ አግባብ ማል ይኖር የነበረው አዲስ አበባ ተገፍቷል። ስልጣኑን በመንጠቅ አላግባብ
ዳር ይኖር የነበረው አዲስ አበባ ገበሬ ስልጣኑ ተነጥቋል ጥቅሙ ተነጥቋል ስለዚህ ይሄ ጥቅም በአግባቡ እንዳያገኘ ተደረገበት ራሱን በራሱ የወከለው አመራር ሊኖረው ባለመቻሉ ነው ከዚህ በኋላ እንዲህ አይነት ሊኖር አይገባም አዲስ አበባ ራሱ በራሱ በመረጠው አስተዳደር መመራት አለበት ይሄን ጥያቄ ደግሞ not only አዲስ አበባ ይሄ ባልደራስ ብቻ አዲስ አበባ ነዋሪው ብቻ ወይ ደግሞ አዲስ አበባ ውስጥ የሚኖር ከሌላ ቦታ ኖሮ አዲስ አበባ ሀገሬ ናት ህይወቴንም ቤተሰቤንም ሌላም ነገር ይመራበታለው ብሎ የመጣ ሁሉ ነዋሪው ተሰባስቦ ሲያነሳው የነበረው ጥያቄ ነው ስለዚህ ይሄንን ሲያነሱ የነበሩ ብዙ ወገኖች ነበሩ ታዋቂ ሰዎችም ፖለቲካ አክቲቪስቶችም ፖለቲከኞችም ጭምር ዛሬ ላይ ከዚህ በኋላ አዲስ አበባን በመረጠው የመተዳደር መብቱ እንዲከበርለት አብረን መስራት አለብን የሚል እምነት አለው ባልደራስ ይሄን እምነታችንን ጭምር እንድናነሳ ነው በአዲስ አመት መጪው ላይ ለአዲስ አበባ መልካም ተስፋ ጭምር ይዘን ያጣናቸውን ብዙ ነገሮች ምሻለ ወደፊት መሄድም ጭምር ስለሆነ ህግም ማስከበርን ጭምር ስለሆነ ይሄን ማድረግ ምን ይችላል ህግም ሊከበርልን የሚችለው ራሳችን በራሳችን በመረጥ ነው ከዚህ በኋላ መተዳደርስ እንችል ነው የሚል ባልደራስነት አለው ስለዚህ ይሄንን እምነቱን ለማስረጽ በሚያስገባ ሁሉንም የአዲስ አበባ ነዋሪ ብቻ ሳይሆን ከአዲስ አበባ ውጭም ያለ ስለ አዲስ አበባ ይመለከታኝ አገሬ ነው ብሎ የሚያምን ካራቱ ማቅጣጫ ያለ ወገኑላ በዚህ ትግላችን ውስጥ የበኩሉን አስተዋጽኦ እንዲያደርግ በዚሁ አጋጣሚ ለመጠየቅ ነው እንግዲህ እንደሚታወቀው አዲስ አመት ነው በአዲስ አመት ብዙ ሐሳብ ብዙ ነገር ነው ሁሉም ሰው የሚያቀድ እኛ ካቀድነው ውስጥ አንዱ ይሄንን ለአዲስ አመት በረከት ነው ለአዲስ አበባ ብለን እናስበው አንድ ጥያቄያችንን አስተባብረንና አድራሽተን የምናቀርብበት በሌላ መልኩ ግን በዚሁ ጊዜ ይሄንን ጥያቄን ስናነሳ በውስጣችን መከፋትም ጭምራል ይሄን ጥያቄ ሲያነሳ ከመጀመሪያ ጊዜ ጀምሮ የነበረው እስክንድር ነጋ ስንታየው ቸኮል ቀለ ሌሎቹ ምንም እንኳን ዛሬ ላይ ማረፊያ ቤት ሆነው ግፍ እየተፈጸማቸው ቢሆንም ጥያቄያቸው ነው ያለው ነጥብ ለኛ ጥያቄያቸውን አንስተን ግን የጀመሩለትን ትግል እነሱም ሌሎቹም ጭምር ወደፊት እንገፋለን እንሄዳለን እንደሚፈቱ እምነታችን ነው ትግላችን እንደሚያወጣቸው ስለምናስብ እና በአጠቃላይ የዛሬው የመግለጫችን ዋና ርዕስ አዲስ አበባ ራስ ገዝ አዲያም ያስፈልጋታል ባልደራስ እምነቱ ይሄ ነው ይሄንን ለማድረግ የሚያስችል ሁሉም ሰው ተባብሮ አብሮ በዚህ ትግል ውስጥ እንዲሳተፍ ጥያቄ ለማቅረብ ጭምር ነው አመሰግናለሁ።